ውሃ የቆሻሻ ነው፣ ከትከት የመጣ ነው። ልጆች ተታዳ ለምን ጠጣል ብሎ አሁን ሰው ካማለ ምን አገባች ብሎ ባዴ። ከአንደኛ ክፍል እስከ ዘጠነኛ ክፍል አንደኛ የምትወጣ ከሆነ ምን ይሰማሃል? እሷ የምታውቀው ከሆነ ማንም ሰው አያውቅም። በትምህርት አንብብልኝ በላ። ዛሬ እዚህ ደረጃ ላይ ያደረሱኝ እነሱም አረብ ሀገር የሰደዱት። በዚህ እኮ ማለፍ አይደለም። ድንጋይ ትወረውራለች። ድንጋይ ሰው የሮቶ ወጣ ቢጠጣ ልጅ የጠጣ ካነሳ ነው መድኝ ቆሰለህን ማለት ነው። ቆሰለን መስል መልሳ አክመኝ ማለ አካላዊ ቁስላት አካላዊ መቁሰል። እሺ ማሾ፣ ይሄ ነገር አላስደሰተሽም? የዛሬ ውሎ አስደስቶኛል። እንደዚህ አይነት ወንድሞች እንደዚህ አይነት ከዚህ በኋላ ደግሞ መኖሩ ደስ ይለኛል። ይሄ ልጅ የማያሳልፈውን ታሪክ አሳልፍ ያለው በምድር ካለ እና እኔ ብዙ ስቃይ አለብኝ። እሷን ወስጄ እንዳላስተማመር ጽዳት ነው መንገድ ላይ የምሰራው እኔ ራሴ ማለት ነው። እኔ ሳሙና ገዝቼ ታጥቤ በመሄድ ውስጤ ማን ያውቃል? የት ነው የምትጸዳደው? እዛ ቤት ውስጥ ቤት ውስጥ በኢየሱስ ምር እግዚአብሔር ይባርክ። ገባ ማሾ፣ እንኳን አደረሰኝ። ይኸው መጣ። ያ በቃላችን መሰረት ተገኘ። ደህና ነሽ? ሰበባና ሳ ምክንያት አንፍጠር ለመዋደል ለመፈቃ ባለፈው ተመልሰን ለመምጣት በገባ ነው ቀን መሰረት ወደ ማሾ ቤት በድጋሚ ተመለስን። ሰው የሆነ ሁሉ የሰው ህመም ያመዋል፣ በዛው ልክ የሰው ደስታ ያስደስተዋል። ይህን ተመልከቱ። ነፍሳት ያላቸው ትሎች ይታያችኋል። በእርግጥ ፈጣሪ በማንኛውም ሁኔታ ይጠብቀናል። የተወደዳችሁ ተመልካቾቼ፣ ባደረግናት ጥቂት ድጋፍ በማሾና ተደፍራ በወለደቻቸው በሁለት ልጆቿ ህይወት ላይ የመጣውን ለውጥ ሙሉ ቪዲዮን ጨርሶ በመመልከት የሚሰጡን ሐሳብና አስተያየት በማሾና በሁለት ልጆቿ ቀጣይ ህይወት ላይ ትልቅ አስተዋጽኦ አለውና የተሰማችሁን ሐሳብ አስተያየት ኮሜንት ላይ በማስቀመጥ እንዲሁም ስክሪኑ ላይ በተቀመጡ ስልኮች በመደወል እንድታበረታቱን እያለን ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ ቪዲዮ ከተመቻችሁ ላይክ፣ ሼር ማድረጋችሁን እንዳትረሱ። እዛ ውስጥ ነው የምትጸዳደው? አዎ ውስጥ ነው የምትጸዳደው። እና በጎን ቢቆፈርና ታሪክ ነው። ሽንት ቤት አዎ፣ እዛው ነው። ምን ራሱ ወደ ፍሳሹ ስላለ እዚህ ጋር ምን እናደርጋለን? ቤት ውስጥ ራሱ እኛ መግባት ስለማንችል የሚያስፈልገው እናደርግላታለን። ግን ቤት ውስጥ መጠጋት አይቻልም። ችግር የለም። ልጅ እንኳን ቢደረግላት የት ነው የምትጸዳደው? እዛው ቤት ውስጥ። በኢየሱስ ስም እግዚአብሔር ይባርክ። ገባ ልጆቿ? አዎ ሁሉ እኛ አሁን ውስጡንም ልናስተካክል ነው አመጣጣችን። አሁን ለጊዜው ይሄማ ቦታው እኮ የራሷ ማለት እኮ ነው። ቢተካከል እኮ እኛ እናስተካክላለን። ምንም ችግር የለም። እንደውም ከመከራት ይሄን አሪፍ አድርጋችሁ ትሩላ። ስለ አእምሯ ኬዝ የምታውቂው ነገር አለ አንቺ አይደል? እኔ ከተስተካከለላት የምትስተካከል አይደለ? አዎ አንተ ምን እንደው ደስ ነው ያለኝ። እንጀራ የምበላይልኝ ምናምን ስትለኝ የቻልኳትን ሰጣብቻት እኮ እሷን እየበላች ነው የመጣችሁላት። እኔ እንዴት ደስ እንዳለኝ እግዚአብሔር ይመስገን። እናንተ በቅርብ እዚህ ቤት ውስጥ መግባት ባችሁ እንኳን አንድ ያሉትን ነገሮች በመርዳትም ቢሆን በማብሰልም ቢሆን የሚመገቡበትን ሁኔታ መፍጠር እዚህ አካባቢ የበለጠውን እኔ ሽንት ቤት ችግር የለም። ሽንት ቤትም መሆን እናዘጋጃለን። ቤት ወሳኝ ነው። ማንም ሰው ሊቀርበት የሚችለው ሽንት ቤት እዚህ እንትን ካለ ማንም ሲቀርበት
ክልል ድንበር ንጣመር ንተባበር ማሾ ደበሌ ከዚህ ቀደም ስደት ላይ ያለች ይትመስል ነበር። እቺ ልጅ ነች እንግዲህ ከልጆቿ ጋር በእንደዚህ አይነት ህይወት ያሳለፈች ያለችው። ተመልከቱ ልጆቿን ይዛ የምትተኛበት አልጋ ነው። ትሎች ይታያቸዋል፣ ነፍስ ያላቸው ትሎች። ፈጣሪ ጠብቋቸው እንጂ እኛ ልጆች ካለኛ ማናላቸው። ባደረግናት ጥቂት ድጋፍ የመጣውን ለውጥ ተከታተሉ። እና እኔ ብዙ ስቃይ አለብኝ። እኔ አሁን እሷን ወስጄ እንዳላስተማም እኔ ራሴ ተራራጪ ሮጬ ነው ማድረው ማለት ነው። ጽዳት ነው መንገድ ላይ የምሰራው እኔ ራሴ ማለት ነው። ምን መሰለ አንደኛ የተማረችውን ትምህርት ጥቅም ላይ አላለች። የማሾው ጭንቀት ይሄ ነው። ከአንደኛ ክፍል እስከ ዘጠነኛ ክፍል አንደኛ የምትወጣ ከሆነ ምን ይሰማሃል? እሷ የምታውቀው ሆነ ማንም ሰው አያውቅም። በትምህርት አንብብልኝ በላት የማታውቀው ነገር የለም። በቃ ምን ታረ አልተጠቀመችበት። 3 ዓመት ከ6 ወር ነው የሰራችው አረብ ሀገር ማለት ነው። እሱንም አልተጠቀመችበት። አሁን እኛ ምን ማድረግ እንፈልጋለን መሰለኝ፣ እኛ እንዲረዱን የምንፈልገው ሰው በጎ ነገርም ሲያደርግ ሰው ሌላ ነገር ያስባል። ብዙ አይነት ነገር አለ። ስሟ እንዲጠቀስ ማትፈልግ አንድ እህታችንን አሁን ከውጪ እየደወለች ነበር ያለው ሁኔታ ለማስተካከል አሁን 15 ሺህ ብር ድጋፍ አድርጌያለሁ ብላለች። አሁን ብሩን ብንሰጣት ብር ዛሬ ብትሰጣት ታጠፋለች። እነዚህ ልጆች ደግሞ ነገ ታዳጊ ናቸው። የምትገዛውን አታውቅም። ባህሪው ማለት እኛ እናሳ ባህሪው ብቻ ሰው ማድረግ የአይምሮም ችግር አለ። አንዳንድ ጉዳዮችን ከሰው ጋር አለመግባባትም ሊኖር ይችላል። ያም የሚፈጠረው አንዳንድ የአይምሮ ጫናዎች ናቸው። እናደርገውን ነገር ልንገርሽ፣ ህይወትሽ ላይ ረብ ያለው ነገር ቆንጆ ቤት እንሰራልሻለን፣ ችግር የለውም። ህክምና እንድታገኝ እንፈልጋለን። ምክር አገልግሎት የሚሰጡሽ በተለያየ አቅጣጫዎች ላይ ህክምና መውሰድ ያለብሽ ሁኔታ ካለ ልጆችሽን በአግባብ ባለው መልኩ አሁን ልብስ አምጥተንልሻል። ብዙ ለልጆችሽም ለአንቺ የሚሆኑ ልብሶች መጥተዋል። ብዙ ነገር ለመስራት ነው የምንፈልገው። ህይወትሽ እንዲስተካከል ነው የምንፈልገው። ገብተሻል ማሾ? ያልሽ ከዚህ በፊት ነበር ሊያመኝም ሊያመኝም ይችላል። እሺ ማሾ አንዴ ማሾ እሺ፣ እኔም ማውራሽን ካላደመጥሽ አሁን እያወራ ያለሁሽ ማሾ፣ ህይወትሽ ስለ ልጆችሽ አይደል እየተጨነቅሻለ? እኛም እንቅልፍ አልተኛል። አንቺን ዛሬ ያዩ ሰዎች የተሻለ ሆነሽ ለአካባቢውም ሰው ለመንግስትም ተቀባይነት ያለ ሰው እንድትሆኝ ነው የምንፈልገው። ስለ ማሾ ሀሳብ እየሰጠን ነው። እነዚህ ልጆች ነገ ጠቅላይ ሚኒስትር ሊሆኑ ይችላሉ፣ የሀገር መሪ ሊሆኑ ይችላሉ። እነዚህ ልጆች ሽንትም እዛ ነው የሚሸኑት ልጆቿ፣ እሷም እዛ ነው ሁሉ ነገር። ቤቱ በጣም ጤነኛ ሰው እዛ ቤት ይኖራል ብዬ አላስብም። ምናልባት ፋዘር እዚህ አካባቢ ስለቆዩ መሰጡት አስተያየት አለ። በዚህ ማለፋ የለም ሰው ድንጋይ ትወረውራለች። ድንጋ ሰውን ሳት ላይ ህፃን አዋቀትልም በቃ ድንጋ ያ ነገር የምታረገው በየቀኑ ነው። ስነሳ ስራውን የሚሳግታ መጣ ነው ልጇን ይዛ የምትሄደው በድንጋይ ስለምታባራቸው በድንጋይ ያን ድንጋይ ደግሞ ለምን ቢደሙ እነዚህ ልጆች ሳትጠየቅበት እኛ ነው የምንጠየቅበት። ለምን ጤነኛ ልጅ እሱም ጋር የማይስማሙ ከሆነ ግን አሁን እኛ ችግር የለውም ድጋፍ እናደርጋለን። ዋናው ድጋፉ ቦታው ላይ ይድረስ ነው። አሁን በእኛ በኩል የሚያጡ ድጋፎችን ማድረግ የምንፈልገው ሰዎች እውነተኛ መረዳት እንዲረዱ ነው። ልጆቿን እርሶ ጋር የሚያቆዩበት ሁኔታ ፈጥረን ህክምና የአይምሮ ህክምና የተወሰነ ጊዜ ብትገባና ስራ ቋሚ ነገር የምትሰራበትን ነገር ለማመቻቸት ነው የመጣ ነው። ዛሬ የሆነ ነገር ቆጥረን መስጠት አንፈልግም። ዘላቂ መፍትሄ ካልመጣ ነገም ቤቱን አፍርሶ ብዙ አይነት ነገሮች ሊፈጠሩ እኔ ሳሙና ገዝቼ ታጥቤ በመሄድ ውስጤ ማን ያውቃል? ማንም አያውቅም። ሳሙናና ውሃ ነው የሚያሳምር። ብትታጠብ ልጆቿን ብታጠብ አንድ ይሰማኛል። ለልጆቿ ልጆቿ ዛሬ አደገኛ እሷስ አንደኛዋን ይዛለች። እኔ የሚያሳስበ ለልጆቿ ነው። ለምን ከባድ በሽታ ነው የሚይዟቸው ልጆቹ። ለምን ቤቱን ብታይ ብዙ ነገር ነው። እስቲ ቆይ ልጆቿን እርሶ የሚይዙ ከሆነ ለልጆቿ የሚመደበውን በጀት እኛ ወደ እርሶ አካውንት እናስገባለን። የአእምሮ ህክምና የምትደረግበት ሁኔታ አመቻችተን እኛ መድኃኒት የሚታዘዘውን ሁሉንም እኛ ከፈር እናደርጋለን። ከእሷ ጋር መግባባት አችልም። ዶሮ ትሰራለች። እሷ ትሰራለች። በስመ አብ ትሰራለች። እሺ አኑ አንድ ይምጡና እኮ እሺ፣ አሁን እኛ የዛን ጊዜ አልነበር በጣም ተጎድተሻል። ብዙ ጉዳቶችሽ ሰምቼ ገብቶኝ ብዙ አሉ። እሺ እኛ መጣን አይደል? ጉዳቶችሽን አይተን ስትጎጂ አልነበር ነው ይሄንም የማል ሊደርሱልኝ የምፈልጋቸውና
እንዳይደርሱብኝም የምፈልገው ነገር አለ። እሺ ልጅማ አሳልፈውን ታሪክ አሳልፈው በሚፈልገው በኢትዮጵያ ሀገር ላይ አረብ ሀገር እንደዛው ብዙ ነገር አሳልፈው ሶሪጂማ። እሺ ማሽ ይሄ ነገር አላስደሰተሽም? የዛሬው ነው አስደስቶኛል። ይሄ ኑሬ ደስ ይለኛል። እንደዚህ አይነት ወንድሞች እንደዚህ አይነት ከዚህ በኋላ ደግሞ መኖሩ ደስ ይለኛል። ስለዚህ ያሳለፍኩት ነገር ዛሬ እነሱ የእውነቴን እግዚአብሔር ምስክሬ ከነዚህ ከማወራ ከምታደርገው ነገር ውጪ ዛሬ እዚህ ደረጃ ላይ ያደረሰኝ እነሱ አረብ ሀገር የሰደዱ አረብ ሀገር እኔ ለማለት የፈለኩት ያቆሰለህን አካላዊ ቁስል አካላዊ መቁሰል ያቆሰለ አንድ አደም ማሹ ትንሽ ደህና ነቅም ቤት ዶክተር ጥሩ ሰርታችኋል። ምሻል በነገር ደግሞ ይሄ ብሰጥ እንትን ህክምና ብትሰጥ ጥሩ ነው። እንተዛዘ እንተዛዘ እንጾም መንፈስ እንሰማዘ ባዘን በደስታ እስከ ወዲያኛ በርካቶቻችሁ ኮሜንት ላይ ስለሰጣችሁን መልካም አስተያየቶችና በመደወል ያበረታታችሁን እያመሰገንን እንደተመለከታችሁት ለማሾ ያደረግናት ጥቂት ነገር ናት። ነገያችን አይታወቅም። መልካም ነገር በማድረግ ለነገያችን አሻራ እናስቀምጥ። የማሾ መዳን ለልጆቿ ትልቅ አስተዋጽኦ አለውና ህክምና እንድታገኝ በመናደርገው ርብርብ ውስጥ እርሶም ለወጋን ያሉትን አለኝታነት እንድታሳዩ ሁላችን የበኩላችን ትብብር በማድረግ የማሾንና የልጆቿን ህይወት እንድታደግ ቪዲዮውን ስለተመለከታችሁ እናመሰግናለን። ለተለያየ ሀገር ሆናችሁ የተለያየ ሐሳብ የሰጣችሁና በተለያየ ነገር መደገፍ ፈልጋችሁ ከማሾ ጋር ግንኙነት ስታደርጉ የነበራችሁ ሁሉ በቪዲዮ ኮል ስናገናኛችሁ የነበራችሁ አላችሁ። ያው በዚህ መሰረት ከዚህ በኋላም በዚሁ የሚቀጥል ነው የሚሆነው። ከተወሰኑ ቀናቶች በኋላ መጥተን የአእምሮ ህክምና የምታደርግበትን ሁኔታዎች እያመቻቸን ነው። ልጆቿንም ያው እናቷ በቅርበት ስላሉ በደንብ አውርተናቸዋል። ከዚህ በፊት እንዳያችሁት ቪዲዮ ላይ ከእናትየዋም ጋር የማይግባቡበት ሁኔታዎች ነበሩ። ትንሽ የአእምሮ ችግር አንዳንዴ ኖርማል ትሆናለች፣ አንዳንዴ ወሰድ የሚያረጋት ጉዳዮች እንዳሉ ነው የአካባቢውን ሰዎች ሲያወሩ የነበረው። አሁን ከኛ ጋር ተግባብታ ያለውን ነገር እየሰራን ስለሆነ ህክምና የምታገኝበትን ሁኔታ ፈጥረን ነገ የተሻለ ነገር ላይ ሆና ለማግኘት ነው ምኞታችን። ሁላችሁንም በያላችሁበት ሰላም ጤና ይብዛላችሁ እያልኩኝ ለቻናሉ አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። እወዳችኋለሁ።